አመሰግናለሁ መታሰቢያ። እንግዲህ ቀደም ሲል በዜናው ላይ ለመከታተል እንደሞከርነው በአዲስ አበባ ከተማ አስተዳደር በርካታ ስራዎች ተከናውነው 91 በመቶ ያክል አፈጻጸም ያላቸው ስራዎች መከናወናቸውን በከንቲባ አዳነች አበቤ በኩል ተገልጿል። የከተማ አስተዳደሩ ዛሬ እንግዲህ የ2016 የስራ አፈጻጸሞችን እየገመገመ ነው የሚገኘው። በ2016 በርካታ ስራዎች የተከናወኑበት ካለፈው አመት አንጻር ሲነጻጸር እጅግ የቁጥር ልዩነቶች አሏቸው፣ እንዲሁም የስራ ልዩነቶች አሏቸውም ተግባራት የተከናወኑበት እንደሆነ ከንቲባዋ አንስተዋል በዚህ የመክፈቻ ንግግራቸው ላይ። ይህ መድረክ እንግዲህ የ2016 የቅድ አፈጻጸሞች ወይም የስራ አፈጻጸሞች የሚገመገሙበት፣ ከዛም ባሻገር ደግሞ የ2017 እቅዶች ለከተማ አስተዳደሩ የካቢኔ አባላት ቀርበው ውይይቶች የሚደረጉበት መሆኑ ነው የተገለጸው። ዋነኛ አላማዎቹ እነዚህ ሁለቱ ናቸው። በ2016 የሰው ተኮር ስራዎች ላይ የከተማ አስተዳደሩ የሰራቸው ስራዎች አመርቂ የሚባሉ ስለመሆናቸው በከንቲባ አዳነች አበቤ ተገልጿል። ከዛም ባሻገር ዝርዝር የስራ አፈጻጸም ሪፖርቶች በቀረቡበት ወቅትም ይኸው ነው የተገለጸው። የከተማ አስተዳደሩ የኮሪደር ልማት ስራዎችን ጨምሮ ሌሎች የሰው ተኮር ስራዎች ላይ ያከናወናቸው ተግባራት የከተማ አስተዳደሩ ካስቀመጠው እቅድ አንጻር ከፍ ያሉ ስለመሆናቸው ነው ያነሱት። ከንቲባ አዳነች አበቤም 91 በመቶ ማሳካት የስራ አፈጻጸም ማስመዝገብ ችለናል ነው ያሉት። እሱን እንስማና እንመለሳለን። በ2016 ከያዝናቸው እቅዶቻችን አፈጻጸማችን እንደሚያሳየው ከ91 እጅ በላይ በስኬት እንደፈጸምን ያሳያል። እነኚህን ስኬቶች እንዴት አመጣናቸው ብለን ግን መገምገም በጣም አስፈላጊ ነው። በምን ዘርፍስ እንዴት ነው እነኚህን ስኬቶች ልናመጣ የቻል ነው? ምን ያህል ናቸው? ያላሳካናቸውንስ ለምን እንዴት ልናሳካቸው ሳልቻልንም የሚለው የግምገማችን አንዱ ትኩረት ይሆናል ማለት ነው። እንግዲህ የ2017 እቅዶችም እንግዲህ በውይይት የሚቀርቡበት እንደሆነ ነው የተገለጸው። በ2016 የተከናወኑ ተግባራት ተገምግመው ምን ምን ክፍተቶች ነበሩ የሚሉትን ለማየት የተቻለበት መሆኑን ከንቲባ አዳነች አበቤ አንስተዋል። እነዚህን ክፍተቶች ለመሙላት የከተማ አስተዳደሩ ኃላፊዎች በትኩረትና በትጋት ሊሰሩ እንደሚገባም ተናግረዋል። እሱንም እንከታተል። በአገልግሎት አሰጣጥ ህዝባችንን የሚያማርሩ ድርጊቶች ምን ያህል ቀንሽ ያለው የሚለው ነው የስኬት አንዱ መለኪያ የሚሆነው። ሌብነትና ብልሹ አሰራር በእኔ ተቋም ውስጥ ምን ያክል ቀንሷል ብቻ ሳይሆን እንዳይኖር ለማድረግ አምቢሽየስ ሆኖ ወይም ደግሞ በከፍተኛ ትጋት የሰራበት ዋናው መመዘኛችን ይሆናል ማለት ነው። ለሚቀጥለው በጀት ዓመት ውጤታማነት ለህዝባችን የገባነውን ቃል ደግሞ ከ2016 በተሻለ ሁኔታ ለማሳካት ዝግጅት የምናደርግበት፣ እርስ በርስ የምንማማርበት፣ የበለጠ ደግሞ ክፍተቶችን አይተን የምንሞላበት፣ ራሳችንንም ለማጥራት የምንጠቀምበት መድረክ ይሆናል። ቀደም ሲል በከንቲባ አዳነች አበቤም ሲገለጽ እንደነበረው የ2016 91 በመቶ ያክል የስራ አፈጻጸሞች የታዩበት ነበር። ከዛም ባሻገር የብልሹ አሰራሮች አገልግሎት አሰጣጥ ጋር የሚስተዋሉ ክፍተቶች ይኖራሉ እና የኃላፊዎች ይህንን በአግባቡ በትጋት ሊሰሩበትን ይገባል ያሉበትንም የተከታተል ነው ነበር። በቀጣይ ቀናቶች እንግዲህ እነዚህ ግምገማዎች የሚቀጥሉ ነው የሚሆነው። አስተዳደሩም በ2017 የያዛቸውን እቅዶች ለማሳካት የሚያስችሉትን ስራዎች ይሰራል ተብሎ ነው የሚጠበቀው። አመሰግናለሁ መሐመድ።